ከኢትዮጵያ ወደዚህ ሲመጣ ለእስር ቤት አብሮኝ ለነበሩ ቃል የገባሁት ነገር አለ ያም ወደ ኢትዮጵያ ወደ መድረክ ላይ በመጣበት ጊዜ ወደ አሜሪካ በመጣበት ጊዜ እነሱ ሁሉ ወክዬ ዳያስፖራውን እንደማመሰግን ቃል የገባሁት አለና በእስረኞች ስም በሙሉ እናመሰግናቸዋለን ዳያስፖራዎች ወገኖቻችን ናችሁ ያንን ሁለታኛ መመለስ አንችልም እግዚአብሔር ዋጋችሁን ይክፈል ለማለት ባሽም ስለዚህ ይሄንን ካልኩኝ በኋላ አንድ ጽሁፍ አጠር ያለ ጽሁፍ አዘጋጅቻለሁ እኔ አጠር ማለቷን አላውቅም ግን ያው እናንተ ናችሁ መጨረሻ ላይ እሱን የምትነግሩኝ ግን ስለዚህ ጽሁፍ አንድ መናገር ፈልገው ነገር አለ ወደዚህ ሲመጣ ሰርካን ባለቤቴ እንደው ምንድነው እንዴት ብለን ነው እናመሰግነው የምትያቀ አቀርባልኝ ነበርና አይ እሱንማ ቨርባተም እናገራለን እኔ ጽሁፍ ሳዘጋጅ ሁለት ቀን ነው ያዘጋጀሁት እኔ ጽሁፍ አጠር ያለ ጽሁፍ ነው ግን በጣም ተጨንቄ ያዘጋጀሁት ጽሁፍ ነውና አይ እኔ ምስጋናን በሚመለከት ምንም አላቀረብኩም በቃል እናገራለን እኔ ያተኮርኩት አሁን ባለፈው ላይ ሳይሆን ወይ በመስጋናው ላይ ሳይሆን እሱን እንዳልኩት በጸጋ በተቀበለም በከፍተኛ ሀምብል ያደርገኝም ግን ከዚህ በኋላ ስላለው ያገራችን ጣፋንታ ላይ ተቆጥኩት እሱ በጣም ወሰን ጉዳይ ነው ሁላችንም እያብላለነው ያለው ጉዳይ ወዴት ነው ይሄድን ያለነው ኢትዮጵያ ወዴት መንታ መንጋት ላይ ቆማለች እና ሀገራችን እዛ ላይ ላተኩርና እዛ ላይ በየኔ ነገርኳት እንዳልኩትም ይሄው የተተባተኩ ነው ማመስገናችሁኝ እና ወዳዘጋጀው ጽሁፍ ለግባ እንዳልኩት ባለፈው ላይ አይደለም ወደፊቱ ላይ ነው እና በጥሞና ተደምጡኝ ለምናለሁ የተከበራችሁ ወገኖች ሀገራችን አሁን ያለችበት ሁኔታ በጥራት ለመረዳትና በአግባቡ ተንተኖ ባመክንዮና በመክንያት ወደፊት ለመጓዝ ቆም ብሎ ማሰብ ተረጋግቶ መዋያትና መከራከር የሚያስፈልግበት ወቅት ላይ እንገኛለን ከ1966 ጀምሮ የተጓዝንባቸውን 40 ዓመታት መለስ ብለን ወደ ኋላ ስንቃኛቸው ሀገራችን ወደ ጥፋትና ወደ በጎ ነገር በሚወስዱ መንትየ መንገዶች ላይ በተደጋጋሚ ቆማ እናገኛታለን ከነዚህ አጋጣሚዎች መካከል በዋናነት የሚነሱት ደርግን ለስልጣን ያበቃው 16ቱ አብዮትና የኤርትራና የትግራይ አማጽያንን ለመንግስትነት ያበቃው 1973ቱ ለውጦች ናቸው በነገራችን ላይ የዘመን አቆጣጣሪ የኢትዮጵያውን ቀመር መሆኑን ልብ እንድትሉልኝ አሳስባለሁ ግን ከነዚህ ሁለት የታሪክ አጋጣሚዎች ባሻገርም የ1966ቱ አብዮት በጦር ኃይሉ ወታደሮች ማለት ነው ሙሉ ለሙሉ ተጠልፎ ከመወሰዱ በፊት ያክሊሉ ሀብተወልድ ካቢኔ ፈርሶ እንዳልካቸው መኮንን ካቢኔ በተቋቋመበት ጊዜ ኢትዮጵያ ወደ አዲስ የታሪክ አቅጣጫ ሊወስዳት የሚችል መንትየ መንገድ ላይ ቆማ ነበር አንደኛው መንገድ እንዳልካቸው መኮንን የጠየቁትን ፋታ ሰጥቶ በወቅቱ በምድር አፍሪካ እንደ ሰደድ እሳት ተስፋፍቶ የነበረውን አይነት ወታደራዊ መንግስት በኢትዮጵያ እንዳይከሰት የሚያደርግ ነበር ሁለተኛው መንገድ ግልጽ የሆነ የሐሳብም ሆነ የድርጅት አማራጭ ባልነበረበት ሁኔታ የንጉሳዊ ስርዓት ውድቀት ነበር ያንን ዘመን ዛሬ ላይ ቆም ብለን መሰከና አይኖርስ እንቃኘው ማለትም ፈረንጆቹ with the benefit of hindsight እንደሚሉት ሀገሪቷ በሁለተኛው አማራጭ ሄዳ ወታደራዊ አገዛዝ ስር ከምትወርቅ ይልቅ እንዳልካቸው መኮንን ፋታ ተሰጥቷቸው ቢቀጥሉ ይሻል ነበር ለዚህ ማስረጃ ማቅረብ ካስፈለገ ሀገራችንን ለህሊና በሚሰቀጥጥ ደረጃ የባህር በሯን ያስከፈለው የ1983 ወታደራዊ መንግስት የፈጠረው ምስቅልቅል ቀጥተኛ ውጤት መሆኑን ማንሳት በቂ ይሆናል እንዳልካቸው ለምፋታ ሳያገኙ ቀሩ ለሚለው ጥያቄ ከተለያዩ አቅጣጫዎች ብዙ መልሶች እንደሚሰጡ አውቃለሁ ከነዚህ መካከል አብዛኞቹ ሜሪት እንዳላቸው የሚታይናል ፋታ እንዳያገኙ ካደረጉት ኢኮኖሚና የፖለቲካ ግባቶች መካከል ደግሞ የተማሪው ንቅናቄ የመሬት ላራሹና የብሄር ጥያቄዎች ያላቸው ቀዳሚነት እንደነበራቸው እረዳለሁ በጊዜው የነበረው የጋለ የሎት ፍላጎት ባየር ላይ የተፈጠረ አልነበረ ይህ እንደተጠበቀ ሆኖ ግን የሎት ፍላጎቱ ሲገላበጥበት የነበረው የፖለቲካ አየር ወይም የፖለቲካ ድባብ ከፖለቲካውና ከኢኮኖሚ ግባቶች ባሻገር ለብቻው ቆሞና ይዞ እንዳልካቸው ፋታ እንዳያገኙ ካደረጋቸው ሁኔታዎች መካከል የሚመደብ ነው ይሄንን የፖለቲካ አየር ዶክተር ነገደ ጎበዜ ይድረስ ለግንቦት ከይካቴት በሚለው መጽሐፋቸው ጥሩ አድርገው አስቀምጠውታል ከገጽ 46 ልትቀስላችሁ በወራ 23 ታህሳስ 1983 ያጼ ኃይለ ሥላሴ መንግስትን ለመገልበጥ ሙከራ በተደረገበት ዕለት የአዲስ አበባ ዩኒቨርሲቲ ኮሌጅ የተማሪዎች ካውንስል መሪዎች ገበየው ፈሪሳ ተሾመ ሀብተ ገብርኤል ሽብሩ ሰይፉና ሌሎች በነ ጀነራል መንግስቱ ተጠርተው በኩር ዘበኛ ጠቅላይ መምሪያ ስለመፈንቅለ መንግስቱ ዓላማ ገለጻ ከተደረጋላቸውና ከተወያዩ በኋላ ተማሪውን አስተባብረው የድጋፍ ሰልፍ እንዲያደርጉ ተጠየቁ ማታ ተመልሰው አንድ የኩር ዘበኛ መኮንን በተገኘበት ጠቅላላ ስብሰባ ተደረገ የተማሪው የማህበር ፕሬዝዳንት ተሾመ እነ ጀነራል መንግስቱ በመውሰድ ላይ ያለው ትርምጃ በምንም አይነት የግል ጥቅምን የሚመለከት ጉዳይ እንዳልሆነና ለሀገራችን ይበልጥ ዲሞክራሲና ፍትህ ለማምጣት የተጀመረ የሀገር ወዳዶች ሙከራ በመሆኑ ይህንን የለውጥ ሙከራ በይፋ ደግፈን ሰላማዊ ሰልፍ ሐሙስ መውጣት አለብን በማለት አብራራ ሰፊ ውይይት ተደርጎ ለዚህ ሐሳብ ምንም የማያወላውል ድጋፍ በመገኘቱ በማግስቱ በሰላማዊ ሰልፍ የሚያዘጋጁ መፈክሮችን የሚያሰባስብ የሚያሰናዳ ኮሚቴ ተመረጠ በወቅቱ አንደኛ መተማሪ ስለነበርኩ በስብሰባው ሲሳተፍ ያኔ ልብ ያላልኩት በቀጠሉት አመታት ግን የምትቆረቆረኝ አንዲት ነገር ላንሳ ስብሰባው ወደ መቋጫው ሲደርስ አንድ ተማሪ ተነስቶ ጥያቄ ያለኝ እያለ ጮቱን ቀጠለ በወከታው መካከል ፕሬዝዳንቱ በቁጣ መልክ ምንድነው ጥያቄ ብሎ ይጮህበታል ልጁ ተነስቶ ጨርሶ አላስፈላጊ የመሰለችኝን ግን ላለፉት 50 አመታት ለዚህ ሀገር ሰላምና ዲሞክራሲ ለህዝባችን ፍትህ ትግል ሲደረግ ትላንት ከደርግ የባሰ ምንም አይመጣም ዛሬ ደግሞ ከወያኔ የባሰ ምንም ሊመጣ አይችልም እያልን ያደረግነውንና የምናደርገውን ጉዞ የምታስታውስ አጭር ጥያቄ አቀረበ ለመሆኑ የመፈንቅለ መንግስቱ መሪዎች ምን አይነት ስርዓት ለማቋቋም ነው የሚፈልጉት የምንችላቸው ስህተቶች ከአቅማችን በላይ አይደሉም ጥንቃቄ አድርገን አስቀድመን ልንታገዳቸው የምንችላቸው ናቸው ብያስባለሁ ስንሄድም በዚህ መንገድ መሄድ አለብን ባለፈው ሳምንት በሀገራችን መሰረታዊ የሆኑ የለውጥ እንቅስቃሴዎች ተደርገዋል ከሁሉ አስቀድሞ የጀነራል ሳሞራ የኑስና የደህንነቱ ኃላፊ ጌታቸው አሰፋ ከስልጣን መነሳት የብዙዎችን ትኩረት ለመሳብ ችሏል እነዚህ ሁለት ግለሰቦች ህወሓት በሰራዊቱና በደህንነቱ ውስጥ ለነበረው የበላይነት ደምና ስጋ ያለበሱ ተምሳሌቶች ሆነው ብዙ ጊዜ ቆይተዋል በኢህአዴግ ውስጥ የስልጣን ትንቅንቅ ተጧጥፎ በሚገኝበት በአሁኑ ጊዜ መነሳታቸው ያስከተለው የስነ ልቦና እንደምታ ትልቅ ነው በአንድ ወቅት የበላይነት ተምሳሌት እንደነበሩት ሁሉ ዛሬ ደግሞ አነስ ተደርጎ ሲታይ የምንቆታቆት ለጠጥ ብሎ ሲታይ ደግሞ የውድቀት መጋለጫ ሆነዋል መጥፎ ድል ነው በተለይ ቀደም ብሎ ይጠበቅ ከነበረው የጀነራል ሳሞራ መነሳት ይልቅ ጌታቸው አሰፋም በዚህ ሂደት ውስጥ መካተታቸው አስደማሚ ክስተት ሆኗል ምክንያቱም አለው ጌታቸው በአሁኑ ጊዜ የህወሓት ቢሮ አባል እንደመሆናቸው መጠን በነባሩ የኢህአዴግ አሰራር መሰረት ያለ ድርጅታቸው ህወሓት ፍቃድ ከቦታቸው ሊነሱ አይችሉም በኢህአዴግ ውስጥ በአሁኑ ጊዜ ካለው የስልጣን ትንቅንቅ አኳያ ይህን ድጋፍ ህወሓት ሊሰጥ የሚችልበት ሁኔታ ፈጽሞ አይታየኝም የለም ጌታቸው ከደህንነቱ ቦታ ላይ ተነስተው ከስልጣናቸው እንደሚነሱ በተደጋጋሚ የሚወራባቸውን ወርቅነህ ገበየሁን ቢተኩ እንኳን ማለትም በውጭ ጉዳይ ሚኒስቴርነት ህወሓት ከዚህ ሊያተርፍ አይችልም በግራም ሆነ በቀኝ የጌታቸውና የሳሞራ ከስልጣን መነሳት አብይ የስልጣን ማማውን በማያሻማ መልኩ ለማቆጣጠር ለሚያደርጉት ጉዞ ትልቅ ምርታ ነው አሁን ስልጣናቸው ሙሉ ለሙሉ አደላድለዋል ብሎ መናገር አይቻልም ከስልጣን ትንቅንቁ በአሸናፊነት የመውጣት እድሉ ከተቀናቆኞቻቸው ይልቅ ወደሳቸው አጋድሏል ከዚህ በኋላ ሊሸነፉ የሚችሉበት ሁኔታ ሊፈጠር የሚችለው ቀሪዎቹን ተቀናቀኞቻቸው በደህንነቱና በሰራዊቱ ውስጥ ካላቸው ቁልፍ ቦታ ላይ ሙሉ ለሙሉ ለማንሳት ካመነቱ አለበለዚያ አፈር ልሰን መነሳት ልማዳችን ነው የሚሉት ተቀናቀኞቻቸው ለምሳ ሲታሰቡ አብይን ቁርስ አድርጓቸው ሊያርሱት ይችላል አብይ ዴሞክራት መሆናቸውና ለመሆናቸው ተግባር የሚፈተሽ ጉዳይ መሆኑ እንደተጠበቀ ሆኖ ለጊዜው ግን በግልጽ በዲሞክራሲ በጸረ ዲሞክራሲያዊነታቸውና በሙሰኝነታቸው ከመናቃቸው ጋር ግብግብ ተያይዘው ስናያቸው ቢያንስ የሞራል ድጋፍ ልንቸራቸው ይገባል በመለስ ዜናዊ ዘመን በኢህአዴግ ውስጥ ተተከለው የጸረ ዲሞክራሲ የሙሰኞች ኔትወርክ መበተኑ ኢትዮጵያን እና ሀገር ኢህአዴግንም እንደ ድርጅት የሚጠቅም ክስተት ነው የሚሆነው ጸረ ዲሞክራሲያዊነት ሰላማችንን መብቶቻችንን ከሁሉም በላይ ደግሞ ሀገራዊ አንድነታችንና ህዝባዊ ወንድማማችነታችን ላይ የወንድማማችነታችን የበላ ወይም ደግሞ እየበላ የሚገኝ አደገኛ የፖለቲካ ደዌ ነው ዋና የምንላቸው የፖለቲካ ድርጅቶች ውስጥ ነቅል ዋና ከምንላቸው የፖለቲካ ድርጅቶች ውስጥ ነቅለን ካላወጣ ነው እንደ ሀገር እንበተናለን ያለፉት 27 ዓመታት የፖለቲካ ሂደት ጸረ ዲሞክራሲያዊነትና ጸረ አንድነትን የአንድ ሳንቲም ሁለት ግልባጮች አድርጓቸዋል ይህ እውነታ በያዝነው ዓመት አምባገነናዊውን ስርዓቱ ለመቃወም ከተደረጉት እንቅስቃሴዎች ጋር ተያይዞ ብልጭ ድርግም ባሉት የብሔር መጠቃቃቶች ውስጥ ፍንትው ውሎ ታይቷል የማስጠንቀቂያ ደውል ነው ልናደምጠውና በጥሞና ሊመረመረው ይገባል በጥሞና ሲመረመረው ደግሞ አብይ በፓርቲያቸው ውስጥ ካሉ ጸረ ዲሞክራሲያዊ ጋር የሚያደርጉት ትግል ለሀገራዊ አንድነት እንደሚደረግ ትግል መታየት እንዳለበት ተቆመናል ቁም ነገሩ ግን እዚህ ላይ አያበቃም አብዩ እነዚህን ጸረ ዲሞክራሲያዊ በድል ከደመሰሱ በኋላ ራሳቸው ጸረ ዲሞክራሲ ከሆኑ በተደጋጋሚ እንደሚወዷት የሚናገሩላት ኢትዮጵያ የሚያደርጉት ትግል ለሀገራዊ አንድነት እንደሚደረግ ትግል መታየት እንዳለበት ተቆመናል ቁም ነገሩ ግን እዚህ ላይ አያበቃም አብዩ እነዚህን ጸረ ዲሞክራሲያዊ በድል ከደመሰሱ በኋላ ራሳቸው ጸረ ዲሞክራሲ ከሆኑ በተደጋጋሚ እንደሚወዷት የሚናገሩላት ኢትዮጵያ ይበልጥ አደጋ ላይ ይጥሏታል በጸረ ዲሞክራሲያዊ መንገድ ተጉዘው የኢህአዴግን እድሜ ለትንሽ ጊዜ ማራዘም ቢችሉ እንኳን በሀገራዊ አንድነቱና በህዝባዊ ወንድማማችነቱ ቁማር ተጫውቶ ነው የሚሆነው በቁማር ደግሞ መብላትም መበላትም አለ ሁላችንም ስንሞት ኢትዮጵያን እንሆናለን ያለን የሀገራችን ልጅ ሀገራዊ አንድነታችንና ህዝባዊ ወንድማማችነታችንን ጠረጴዛ ላይ አስቀምጦ እንደዚህ አይነቱን ቁማር አይጫወትም የሚል ህዝባዊ ተስፋ አለ ተስፋው ባዶ ሆኖ አብይ ጸረ ዲሞክራሲያዊ መንገድ ከመረጡ ግን ትግሉ ከተለያዩ አቅጣጫዎች እየተገፋ ይቀጥላል በዚህ ሂደት በዲሞክራሲያዊ ማዕቀፍ ውስጥ የሀገራችንን ቀጣይ ህልውና የምንሻ ኢትዮጵያውያን እጃችንን አጣጥፈን መቀመጥ አንችልም እንዲያው ትግላችንን ይበልጥ ለማጠናከር ይበልጥ ሀገራዊ አድማስ እንዲኖረው ይበልጥ ዲሞክራሲያዊ እሴቶችን የተላበሰ እንዲሆን ለሌትና ቀን በትጋት እንድንሰራ ምክንያት ይሆነናል የትግላችን ግብ ሽማግሌ አምባገነኖችን በወጣት አምባገነኖችን መተካት አይደለም ግባችን አምባገነንነትን መጣል ነው የነጌታቸው አሰፋን ከስልጣን መነሳት በጸጋ እንንቀበለው በዚሁ መስፈርት ብቻ ነው በዚህ ሳምንት ከተወሰዱት መንግስታዊ እርምጃዎች መካከል በሁለተኛነት መነሳት ይገባዋል የሚለው ያስቸኳይ ጊዜ አዋጁ ነው የዚህ አዋጅ ቀዳሚ እንደምታ ከእስር በተፈቱት የፖለቲካ እስረኞች ላይ የጣለው ገደብ ነበር ማለት ይቻላል ይህ ገደብና እንደምታው በአንድ በኩል ከእስር የተፈቱት ዶክተር መራራ ጉዲናና በቀለ ገርባ የአደባባይ ስብሰባ ለማድረግ ወደ ነቀምት እንዳይገቡ በተከለከለበት የአደባባይ ድራማና በሌላ በኩል ሌሎቻችን ወደ ተለያዩ ከተሞች ስንሄድ ከሞላ ጎደል በህቡ ለመንቀሳቀስ በተገደደንበት ሁኔታ ቁልጭ ብሎ ይታያል በዚያን ወቅት ህዝባዊ ስብሰባዎችና ሰላማዊ ሰልፎችን ማድረግ ቢቻል ኖሮ የፖለቲካ እስረኞችን ለመቀበል በየቦታው በሚወጣው ከፍተኛ ቁጥር ያለው ህዝብ በኩል በኢህአዴግ ውስጥ ያለውን የለውጥ እንቅስቃሴ ብቻ ሳይሆን ሀገራዊ ስርዓት ለውጡም እንዲፋጠን ከፍተኛ የፖለቲካ የስነልቦናና የዲፕሎማሲ ግፊት መፍጠር ይቻል ነበር Hizbaya Sabachu and Salama Safochu, Magadabacho, Legiziomio, Yellow Tonkusikasi, Behadabus, which and get up Adagua. Your Juman Nasat, your has with the dims emisama button, mascot Kaftor. Bazi did, Buffetmat, Matakam, Yasfandigan. His Gaina Basalamanga, but at the Baba Yota, Dimson, Dasama, Bamadro Bakul, Batale. የቀድሞው የፖለቲካ አስረኞች ከባድና ቀዳሚ ኃላፊነት አለባቸው ደግሜ እንደምለው ህዝብ ያስፈታን እንድንታገልለት ነው ህፃናት ሳይቀሩ ግንባራቸው ለጥይት ሰጥተውልናል ለነሱ ደም አለመታመን ትልቅ ክህደት ነው ፈጣሪን ከመቅዳት ተቀበሉ የቀድሞ የህሊናና የፖለቲካ አስረኞች ሀገራችንን ከጭቆና ነጻ አውጥተን ትግላችንን በዲሞክራሲያዊ ስርዓት እውን መሆን እንድናጠናቀቅ ቃል ኪዳን አለብን። ይህ ቃል ኪዳን በዋናነት ከፈጣሪያችንና ከህሊናችን ጋር የገባነው ቃል ነው። በሁለተኛ ደረጃ ከህዝብ ጋር የገባነው ቃል ኪዳን ነው። ይህን ቃል ኪዳን ለመተግበር ህዝብን ወደ አደባባይ የምንጠራበት ጊዜ ላይ ደርሰናል። ይሄን በጃችን ላይ ያለውን ታሪክ የመስራት ድርስ እንጠቀምበት ግን በከፍተኛ የሃላፊነት ስሜት መሆን እንደሚገባው ሊዘነጋ አይገባም እንቅስቃሴያችን ማውጠንጠኛ ሰላማዊነታችን መሆን አለበት ህዝባችን ጎረቤቶቹን ሶማሌና ደቡብ ሱዳን እየተመለከተ ሀገሩ ወደ ምስቅልቅልና ግርግር እንዳትገባ በእጅጉ ይሰጋል በዚህ ሳቢያ ሰላምን እንደ ትግል መሳሪያና ህዝብን እንደ ማሰባሰቢያ ስብ ለመጠቀም የሚፈልጉ መሪዎችን ለማድመጥና ለማስተናገድ ዝግጁ ነው በሰላማዊነታችን በኩልም በሃደግ ውስጥ በሰራዊት ውስጥ በደህንነት ውስጥ በጥቅሉ በስርዓት ውስጥ ያሉ ለውጥ ፈላጊዎችም የሚተማመኑባቸውን አማራጮች ማቅረብ ይቻላል በስርዓት ውስጥ ያለው የለውጥ ፈላጊ ቁጥር በየጊዜው እየጨመረ ይገኛል ይህንን ኃይል የጥገናዊ ለውጥ ብቻ ሳይሆን የስርዓት ለውጥም ደጋፊ ለማድረግ ሰላማዊነት ትልቅ መሳሪያ ነው እንዲሁም ያለማቀፉ ማህበረሰብን የስርዓት ለውጥ ለማድረግ ሰላማዊነት እንደዚሁ ትልቅ መሳሪያ እንደሆነ ከሌሎች ሀገሮች ተሞክሮዎች እንማራለን ባለፉት 27 ዓመታት ያለማቀፉ ማህበረሰብ ለሃደግ ድጋፉን ሲሰጥ የኖረው ለሃደግ ልዩ ፍቅር ኖሮት ወይም ደግሞ በኢትዮጵያ የሚያስጠብቀው ትልቅ ኢኮኖሚ ሀብት ኖሮት ሳይሆን ኢትዮጵያና የአፍሪካ ቀንድ ወደ ለየለት ምስቅልቅል እንዳትገባ በመስጋት እንደሆነ ይታወቃል እርግጥ ይህንን ምስቅልቅል የሚፈልገው ለኢትዮጵያ ህዝብ ደህንነት ብቻ አስቦ አይደለም እንዲያውም ቀዳሚ ትኩረቱ የኛ ደህንነት ሳይሆን የጸጥታ ጉዳይ ነው ይህ አሰራር ግን ለኛ ብቻ የወጣ ቀመር አይደለም ዓለም አቀፋዊ እውነታ ነው በሁሉም ሀገራት መካከል ያለውን ግንኙነት የሚገዛ ቀመር ነው ከዚህ ዓለም አቀፍ እውነታ ጋር ተጣጥመን መጓዝ የኛ ፋንታ ይሆናል ባለንበት ዘመን ምዕራባውያንን በጥላትነት ፈርጆ የትም መድረስ አይቻልም የድጋፋቸው አስፈላጊነት የምርጫ ጉዳይ አይደለም የግድ ነው ድጋፋቸውን ማሸነፍ የትግላችን አካል የትግላችን አበይት ተግባር አድርገን መመልከት አለብን እውነት ለመናገር ደግሞ ባለፉት 27 ዓመታትም ሆነ ከዚያ በፊት መሬት ላይ የተቆናጠጠ አማራጭ አቅርበን የዓለም አቀፉ ማህበረሰብ ድጋፉን አልነሳም ብዙ ጊዜ እንደታዘብኩት ቅሬታችን አማራጩን መሬት ላይ የሚሰሩልን ከመፈለግ ጋር የተያያዘ ነው አማራጩን መሬት ላይ መስራት ኃላፊነት ግን የኛና ብቻ ነው እውነታነት ቢኖራቸው በሐሳብ ላይ የተንጠለጠሉ አማራጮችን ስናቀርብለት የዓለም አቀፉ ማህበረሰብ ፊቱን ማዞሩ በአጭሩ የጊዜ ማዕቀፍ ማለት ፈረንጆቹ in the short term በሚሉት ቢጎዳንም በረጅሙ የጊዜ ማዕቀፍ ፈረንጆቹ in the long term በሚሉት ጠቅሞናል ዲሞክራሲ መሬት ላይ መስራት በታሪካችን ውስጥ ልንተገብረው የምንችለው ትልቁ ቁም ነገር ነው ይሄንን ስራ ለሌሎች አሳልፈን ሰጠን ማለት ዋናውን ታሪካችንን ለውጭ አሉች አሳልፈን ሰጠን ማለት ነው በረጅሙ ታሪካችን ውስጥ ታሪክ ስንሰራ ነው ይሄንን አኩሪ ውርስ ወይም ሌጋሲ በእኛ በኩል ለልጆቻችን ማውረስ ይጠበቅብናል በዚህ መንፈስ ነው የቀድሞ የህሊናና የፖለቲካ አስረኞች ወደ ህዝቡ መሄድ መጀመር ያለባቸው ጥሪ የሚቀርብለት ህዝባችንም አጋጣሚውን ተጠቅሞ ድምጹን ለማሰማት ፍጹም ሰላማዊ በሆነ መንገድ ወደ አደባባይ መውጣት ይገባዋል ባለፉት 3 እና 4 ዓመታት በተደረጉ ሰልፎች የትግሉ ኃላፊነት ሙሉ ለሙሉ በሚባል ደረጃ በወጣቱ ትከሻ ላይ አርፎ ቆይቷል የሀገራችን ህዝብ በአማካኝ 17 ዓመት ወጣት በመሆኑ ይህ እንደመጥፎ ክስተት የሚታይ ባይሆንም በቀጣይነት በሚደረጉ ጥሪዎች ሴቶቻችን አባቶች እናቶች መካከለኛ ገቢ ያላቸው የህብረተሰባችን ክፍል ማለትም ሚድል ክላሱ እና ባለ ሀብቱም መሳተፍ አለባቸው ይህ ሲሆን የዲሞክራሲ ጥያቄ የሁሉም የህብረተሰብ ድጋፍ እንዳለው በተግባር አሳይቶ የሞራል ክብደቱን ከፍ ማድረግ ይቻላል ከዚህም ባሻገር ከወንድ ወጣቶች ባሻገር ያለው የህብረተሰብ ክፍል ወደ አደባባይ ሲወጣ ሂደቱ በሰላም እንዲጠናቀቅ ከፍተኛ አስተዋጽኦ እንዳለው በተለያዩ አጋጣሚዎች በተግባር ታይቷል በጥቅሉ ህዝብ ስርነቀል ለውጥ እንደሚፈልግ በመላ ሀገሪቷ በሚደረጉ ፍጹም ሰላማዊና ህጋዊ በሆኑ ሰልፎች መታየት አለበት በዚህ ሂደት የቀድሞ ስርኞች ሚና ወሳኝነት አለው እኔ በበኩሌ ይህ ሂደት ሀገር ቤት እስከመለስ ድረስ ጀምሮ ከሆነ ስመለስ ተጀምሮ ከሆነ ወዲያውኑ ቀላቅለዋለሁ ካልተጀመረም ሂደቱን ማስጀመር ዋንኛ ተግባር ይሆናል የህዝብ ጥያቄ የህዝብ ጥያቄ ስር ነቀል ለውጥ መሆኑ በተግባር መታየት አለበት ይሄን ደግሞ አለ የህዝብ ጥያቄ ስር ነቀል ለውጥ መሆኑን በተግባር መታየት አለበት ይህ ለአዲሱ የአደጋ አመራር የተላለፈ መልእክት ነው ለውጥን አንቀበልም ይሄን ደግሞ ህዝቡ አደባባይ አውጥቶ በተግባር እናሳያለን ከሳምንቱ ክንውኖች መካከል በሶስተኛነት መነሳት የሚገባው ጉዳይ ኢህአዴግ የአልጀርሱን የድንበር ስምምነት ያለምንም ቅድመ ሁኔታ እንደሚተገብረው መወሰኑ ነው በዚህ ላይ የባህር በር የሌላት ኢትዮጵያ የባህር ኃይል መገንባት እንደምትፈልግ ጠቅላይ ሚኒስትር አብይ ጨምረውበት ጉዳዩን አሳምረውታል ከኢትዮጵያ ድንበር በ60 ኪሎ ሜትር ርቀት በሚገኘው ቀይ ባህር የጦር ካምፖች አቋቋሙ ወይም በማቋቋም ላይ ያሉ ሀገራት ዝርዝር በጣም ረጅም ነው አሜሪካ አውሮፓ ህብረት ሩሲያ ቻይና ጃፓን ሳውዲ አረቢያ ኢራን ግብጽ የአረብ ኤምሬት ኳታር እስራኤል ቱርክ ይገኙበታል የጦር ካምፕ መስራታና የፖለቲካ ጣልቃ ገብነት እጅ ለእጅ ተያይዘው የሚሄዱ ነገሮች መሆናቸው የብዙ ሀገራት ተሞክሮች ያስተምሩናል የዲሞክራሲ ትግላችን ለአካባቢያችን የጦር ካምፕ ያቋቋሙትን ሀገራት ጣልቃ ገብነት በሚጋብዝ መልኩ እንዳይጓዝ ከፍተኛ ጥንቃቄ ማድረግ ይጠበቅበታል ይህ ማለት ኢትዮጵያ ውስጥ እስራኤል ጥልቅ ቢደረግ በአካባቢው ያለው የጂኦፖለቲካዊ ሚዛን ለማዛባት እንዳልተቃኘ ተማምኛ የሰጠ ማለት አለበት ቀደም ብዬ የዓለም አቀፉን ማህበረሰብ ድጋፍ ማሰባሰብ ያስፈልጋል ያልኩት እንደዚህ አይነቱን ወሳኝ ተግባር ነው የኢትዮጵያና የአፍሪካ ቀንድን ጸጥታ ከብሔራዊ ጥቅማቸው ጋር የሚያቆራኙት ምዕራባውያን ብቻ አይደሉም በሶሪያ ጣልቃ የገቡት ኃያላን መንግስታትን ብቻ አይደሉም በርካታ ሀገሮች ናቸው ይህ መሆኑ የሶሪያንን ፖለቲካ ከሀገሬው እጅ ነጥቆ የውጭ ኃይላት የውክልና ጦርነት ወይም ፕሮክሲ ወር መድረክ አድርጎታል ይህ ስህተት በሀገራችን እንዳይደገም በሰላማዊ ፖለቲካ መድረክ ላይ ካሉትም ሆነ በትጥቅ ትግል ላይ ካሉት ከፍተኛ ጥንቃቄና የኃላፊነት ስሜት ይጠበቅባቸዋል የድንበር ውሳኔውን ለማንሳት የፈለኩት ግን በአካባቢያችን ያለውን ፖለቲካ መቃኘት የግድ ስለሆነ ብቻ አይደለም ይሄ በጣም ወሳኝ ያለው ግን ይሄ ምክንያቱ ብቻ አይደለም ባለፈው ሳምንት ከአንድ የሰብአዊ መብት አክቲቪስት ጋር ከኒውዮርክ ወደ ዋሽንግተን ስንመጣ ኢህአዴግ ስለ አልጀርሱ ስምምነት ስላወጣው መግለጫ አስተያየቷን ጠይቄያት ነበር መልሱ አስደምሞኛል ብል ብዙ ማጋነን አይሆንብኝም አብይ እኮ አለችኝ እቺ አክቲቪስት በአንድ ድርጅት ውስጥ ያሉ ተቃዋሚዎችን እንኳን እየከፋፈሉ ይገኛሉ ለምሳሌ አለች አብይ ሊደገፍ ይገባል ወይስ አይገባውም በሚለው ልዩነት ተከስቷል በአንድ ድርጅት ውስጥ ባሉ የተቃዋሚ ድርጅት አባላት መካከል በዳለስ በሚደረገው የእግር ኳስ ላይ መጋበዝ ነበረበት ወይስ አልነበረበትም በሚለው ልዩነት አለ የአልጀርሱ ስምምነት መቀበሉ ትክክል ነው ወይስ አይደለም በሚለው ልዩነት አለ እያለች ዘረዘረችልኝ ስለዚህ ብላ ዘርዘራ ከጨረሰችን በኋላ አብይ ተቃዋሚዎችን እየከፋፈሉ የኢትዮጵያ ፖለቲካ ወደ አዲስ ምዕራፍ እያስገቡ ነው ብላኛለች ከተለያየም በኋላ አብይ የጠቅላይ ሚኒስትሩን ቦታ ከያዙ እለት ጀምሮ ያለውን ሂደት بس اسم بيقول لما كأنيت مكرر إذا كلام مستير مبوتها هاي زولت يتوب بيان أسمال كتير ببارلمان واستير دربتون يذكر تلك إندم تام أسدرون أستوصلوا يعني بوقتون يسبي خبرك راديونا تلفزيون سلال نبرة نجد قراتشون بكتة لما كتاتر أتشالو خنا نجد قراتشون بهلا لتأي يكون يمتو تبكي هذاك فكرة كأنيشكن تدستون ده نبرة أستوصلوا هذي بهلا بعد الرباطشون يمدرج نجد قراتشون بزوم جزئيات ياسرستو ألفون يتساساتو كتلوار بتكون مسيطاية بهذا قصد كوت مريو تشلو يتلاقيهم هنا أشوف من ما تراتر أبي يهزمون قام من ناجر يمشلو يمجم مريو يهذا مرينا أشوف يدقمو باللبوت قوما يكررت النبركات سموه عند ميلوت يهذا جن على الجداو كجداو تو تكررني يهزمون سأرى هذا سميت لجزيهم بهم بمعكس أم باعندنا وسرعات يفوت عجزة النلاقي أستواصو يادر ربنا أبركتوا علينا هي عند وتها جون يقولوا كم لا يومنا هي بتأم كل في نجارنا لا يوم بتقام يوجد مكان ليونات يتفتر بمسجد أرجع أرسل الرجال لونها دعموري لانه أبي مدرجة على الباجو إلا الباجو مقولة تكفافلوه الله إذا قاسوا لي مجابز نبر باجو على نبر باجو مقولة تكفافلوه الله بدنباروس ساني مسرت بعد ما نايروبن أسال لفوسة المعرفة تككلا ويسا دلنبولة تكفافر هلا من أين تلوت يمتفلقوا بملو تياك جور عليك يتقانن يحسب للنت اللهم بزوان كل ما لا تتشالى اللو بسرنا اللوت أسفل لاقي نتلاي يسمع مالي هي كل فنات اللو يبدو بالونها يتقافر إذناي لوت إني فلقي اللي ما له هذا اللهم جن كتروا بتعمل استجانو أنا سان سرنا كلوت فلقيو بق آلات ما معلم يملاكم بتجزء روك عيد اللهم عبي بتجبار ما يفتش على المسلم بتجبار ما فتش على باتشو تقولوا يميزوا بتجزء روك عيد اللهم أدم بيجي عبي بهذا قصد كلوت كنا كنا جزء جار بتهذا مزناقات تلك عدقة يفتر باتشو على بيجي نبره ليلانيو يمزناقات عدقة كتشب شباوغار يازا بتشب شبا تزناقتو يودو كوي بولت كاماريوش كتر كلا لا لا باهونو جزي لا أبي بوانا نتمي شبا شبا بنبارونا بسار الديمقراطية يهادق عمرار لك تقامو لما قلت مهونو قلت اللي هوني قبوال يهونو شب شبا لا أبي يلوت أجندا يتستا رقاف عدلنا لمن يا بيجيني لو تاجندا نقومنا بتكبر تفتشوا لسرنا لو تقومك هنا تجواي كتلا لو تقولوا ياسبوت جناوين كهونا جن تجواي بكتبة ولا جوت اللوطة يا حزب مفلقوا سنة كلوتهم هن دقمي دقاق ناسل تشاچو على زاري هن نو من اغراچ ازي لا سنة كلوت سيبال من مالت اندونه مداسس يسفلقنا بزوج يشكر منجس مسرتان يسنة كلوت مغلچ ادرغو يردوتال تككل نو حزب كزي بفيت اسرኞች يفتو يميلون ماري مفكرونا يمسباسبيا اجندا اندادرغو ሁሉ ቀጣዊ መሪ መፈክሩና የመሰባሰቢያ አጀንዳ የሽግግር መንግስት መስረት የሚለው መሆን አለበት። ወደ ስር ነቀል ለውጥ የምንሄደው በሽግግር መንግስት በኩል ብቻ ስለሆነ ማለት ነው። ወደ አተገባበሩ ስንሄድ ደግሞ የደቡብ አፍሪካው ተሞክሮ ኢህአዴግን ጨምሮ ሁሉንም ፓርቲዎች ሊያስማማ የሚችል ቀመር ነው። የደቡብ አፍሪካው ተሞክሮ አምስት መሰረታዊ ግቦች አሉት። እነዚህም አንደኛ የስርዓት ለውጥ፣ ሁለተኛ ለውጡን ሰላማዊ ማድረግ፣ ሶስተኛ ወደ ዲሞክራሲያዊ ስርዓት የሚያደርስ የሽግግር መንግስት ማቋቋም፣ አራተኛ የሽግግር መንግስት በህዝብ ለተመረጠ መንግስት ስልጣን ማስረከብ፣ አምስተኛ ብሔራዊ እርቅና ይቅርታ እንዲኖር ማድረግ ናቸው። እነዚህን በዝርዝር ስንመለከታቸው ከሀገራችን ተጨባጭ ሁኔታዎች ጋር ስናዛምዳቸው ለችግሮቻችን መልስ የሚሰጡን ሆነው እናገኛቸዋለን። ለዘርዝራቸው አንደኛ ስለ ስርዓት ለውጥ በተረጋጋሚ ሳናሳው ቆየው ተስነቅ ያለው ጥያቄ የሥርዓት ለውጥ ጥያቄ ነው የሥርዓት ለውጥ መገለጫ ደግሞ የህገ መንግስት ለውጥ ነው ኢትዮጵያ ውስጥ እውነተኛ ለውጥ ኢትዮጵያ ውስጥ እውነተኛ ለውጥ እውን ለማድረግ የግድ ከህገ መንግስት ለውጥ ጋር መቆራኘት አለበት አንድ ህገ መንግስት ህጋዊ የሚሆነው ህዝቡ በነጻነት በመረጣቸው ወኪሎቹ በኩል ተረቆ በህዝብ ውሳኔ ሲጸድቅ ብቻ ነው በሀገራችን ያለው ህገ መንግስት በዚህ ሂደት ያላለፈ ከመሆኑም ባሻገር ከአደግ አራት አባል ድርጅቶች መካከል እንኳን አንዱ ፈላጭ ቆራጭ በሆነበት ሁኔታ ይወጣና በራሱ በያደግም በህዝቡም ላይ በኃይል የተጫነ ሰነድ ነው የኢትዮጵያም ሆነ ለማንኛውም ሀገር ህገ መንግስት በዋናነት የሚመዘነው ውስጡ ባሉ ቃላቶች ሳይሆን በወጣበት ሂደት ነው በዚህ መስፈርት ኢትዮጵያ የህዝብ ህገ መንግስት የላትም የዲሞክራሲያዊ ስርዓት መሰረት በህዝብ ፍቃድ ላይ የቆመ ህገ መንግስት ነው ዲሞክራሲ ባየር ላይ አይገነባም ደቡብ አፍሪካውያን የስነቀለውት ሂደታቸውን የጀመሩት ከምራባውያን የተቀዳውን ያፓርታይድ ዘመን ህገ መንግስት ጥለው አዲስ ህገ መንግስት ለማውጣት በመስማማት ነበር እኛም ልክ እንደ ደቡብ አፍሪካውያን የስነቀለውታችንን አዲስ ህገ መንግስት ለማውጣት በመስማማት መጀመር አለብን ሁለተኛ ለውጡ ሰላማዊ እንዲሆን ስለማድረግ የደቡብ አፍሪካውያኑ ተመክሮ ለውጡን ሰላማዊ ለማድረግ በመንግስቱም በተቃዋሚዎቹም በኩል መወሰድ ስላለባቸው እርምጃ በግልጽ ያስቀምጣል በዚህም ረገድ በመንግስት በኩል በሽብርተኝነት የተፈረጃቸውን ተቃዋሚ ድርጅቶች በህጋዊ መንገድ የሚንቀሳቀሱበትን ሁኔታ ያመቻቻል ይህ ማለት የሽብርተኝነት ፍረጃውን በፓርላማ በኩል ያነሳላቸዋል እስረኞቻቸውን በሙሉ ይለቃል መሪዎቹ ወደ ሀገር ቤት የሚመለሱበት ሁኔታ ያመቻቻል ማለት ነው ይህ ሲሆን በሽብርተኝነት የተፈረጁት ድርጅቶች የትጥቅ ትግላቸውን አቁመው በሰላማዊ መንገድ ለመንቀሳቀስ በአደባባይ ቃል ይገባሉ ማለት ነው ህጋዊ እንቅስቃሴ ውስጥም በሀገር ቤት ውስጥ ጀምራሉ ከዚህ በኋላ ሁሉን አቀፍ ጉባኤ all inclusive dialogue የሚባለው ተጠርቶ ወደ ሽግግር መንግስት ምስረታ ይገባሉ ማለት ነው ሶስተኛ የሽግግር መንግስት ለመመስረት ነፃ ምርጫ ያለ ነፃ ተቋማት ሊደረግ አይችልምና ነፃ ምርጫ የሚያደርጉ ነፃ ተቋማትን የመገንባት ይቅርታ መልስባታል አይደል ነፃ ምርጫ ያለ ነፃ ተቋማት ሊደረግ አይችልም ነፃ ምርጫ የሚያደርጉ ነፃ ተቋማትን የመገንባት ኃላፊነት ደግሞ የመንግስት ነው የሽግግር መንግስት የሚያስፈልገው በነፃ ተቋማት ግንባታ ሂደት ውስጥ ዋና የፖለቲካ ድርጅቶችን እኩል ባለድርሻ ለማድረግ ነው በደቡብ አፍሪካውያኑ ተመክሮ ነፃ ምርጫ የሚቆጣጠሩትና የሚያስፈጽሙ ተቋማት ግንባታ ገዢ ፓርቲ ለነበረው ናሽናል ፓርቲ ብቻ የተሰጠ ኃላፊነት እንዳይሆን ተደርጓል እንደ ANC የመሳሰሉ ፓርቲዎች የሽግግር መንግስት አካል ሆነው በነፃ ተቋማት ግንባታ ሂደት ውስጥ ተሳታፊ ሆነዋል ይህ መሆኑ ሁሉም የፖለቲካ ድርጅት በተቋማቱ ላይ እምነት እንዲኖራቸው አድርጓል በእኛም ሀገር ሁሉም የፖለቲካ ድርጅቶች የሚተማመኑባቸው ነፃ ተቋማት እንዲኖሩ ለግንባታው ኃላፊነት በሚሰጠው መንግስት ውስጥ የተቃዋሚዎች ተሳትፎ የግድ አስፈላጊ ነው ኢህአዴግ ለብቻው በሚመራው መንግስት ስር በሚገነቡ ተቋማት ላይ ተቃዋሚዎች መቼም ቢሆን እምነት አይኖራቸውም የሽግግር መንግስት ዋነኛ ዓላማ ተአማንነት ያላቸው ነፃ ተቋማት መፍጠር ነው ኢህአዴግ በብቸኝነት በሚመራው መንግስት ጥላ ስር ነፃ ተቋማት መፍጠር እንደማይቻል በተደጋጋሚ ታይቷል ከዚህ አዙሪት መውጣት የሚቻለው ኢህአዴግን ጨምሮ ዋና ፓርቲዎችን ያካተተ የሽግግር መንግስት በማቋቋም ብቻ ነው ኢህአዴግ ነፃ ተቋማት እንዲፈጥር ኃላፊነት መስጠት የተራበ አንበሳ ስጋን በአደራ እንዲጠብቅ ኃላፊነት ከመስጠት ተለይቶ የሚታይ አይደለም የሽግግር መንግስት ጥያቄ ስልጣን ጥያቄ አይደለም ነፃ ተቋማትን የመገንባት ጥያቄ ነው ይሄ ግልጽ መሆን አለበት አራተኛ የሽግግር መንግስት በህዝብ ለተመረጠ መንግስት ስልጣን ማስረከብ የሚለው ግልጽ ስለሆነ ቀደም ባስቀመጥኩት እንትን ውስጥ በአምስተኛነት ወደ ተቀመጠውና ብሔራዊ እርቅና ይቅርታ ወደሚለው አልፋለሁ የብሔራዊ እርቅና ይቅርታን ጉዳይ ከዚህ በፊት አንስቼ ብዙ ሰዎች ብሔራዊ እርቅና ይቅርታ ይኖር ማለት ተጠያቂነትና ፍትህ አይኖርም እንደማለት አድርገው እንደቆጠሩት ለመረዳት ይችላል ይህ ትልቅ ስህተት ነው በብሔራዊ እርቅና ይቅርታ ውስጥ ለተጠያቂነትና ለፍትህ ቦታ አለ እንዲያው ተጠያቂነትና ፍትህ የእርቁና የይቅርታው ማውጣጠኛ ናቸው ከሁሉ በፊት በእርቁና በይቅርታው ሂደት እያንዳንዱ ወደድ ይመረመራል ይመዘገባል ህዝብ እንዳዳምጠው መድረክ ይዘጋጅለታል ተሸፋፍኖ እንዳይቀር ይደረጋል ይህ ሂደት ለሰማው መብት ሰለባዎች በእጅጉ ፈዋሽ እንደሆነ በሌሎች አገሮች ተሞክሮዎች ተረጋግጧል ደቡብ አፍሪካ በዚህ በኩል ፈርቀዳጅ ነች ከዛም በዳይና ተበዳይ ፍት ለፊት ተገናኝተው በዳይ በአደባባይ ይቅርታ እንዲጠይቅ ይደረጋል በዚህ ሁኔታ አስጣቂ በደል የደረሰባቸው ሰዎች ትልቅ የህሊና ረፍት እንዳገኙበት አሁንም በተግባር በሌሎች አገሮች በሁሉም አገሮች በተፈተሽበት በሁሉም አገሮች ተረጋግጧል በዳይ በአደባባይ ይቅርታ ለመጠየቅ ፍቃደኛ ካልሆነ ግን በመደበኛ ፍርድ ቤት የወንጀል ክስ ተመስርቶ እንዲመሰረቱበትና እንዲቀጣ ይደረጋል ምሳሌ ልናደርገው የሚገባው የደቡብ አፍሪካ ብሔራዊ እርቅና ይቅርታ ተመክሮ በአደባባይ በዳይ ይቅርታ የመጠየቅ ይቅርታ መለስበታለሁ ምሳሌ ልናደርገው የሚገባው በደቡብ አፍሪካ የብሔራዊ እርቅ እና ይቅርታ ተመክሮ በአደባባይ በዳይና ተበዳይ አግኝቶ በዳይ የመጠየቅ ግዴታ እንዲኖርበት የሚያደርግ ነው ይሄን ግዴታ ካልተወጣ ቅድም እንዳልኩት የወንጀል ክስ ተመስርቶበት ወኔ ይወርዳል ተጠያቂነት አለ ከዛም ባሻገር እንደ በደል አይነቱ ለሰለባዎቹ የገንዘብ ድጎማና ካሳ ይሰጣል ስለዚህ በደሎች በሙሉ ይረሳሉ ማለት አይደለም የደቡብ አፍሪካ መንገድ ስንከተል ተጠያቂነትም ካሳም እንዳለ ግልጽ ሊሆን ይገባል ማለት ነው በዚህ መንገድ የምንሄድ ከሆነ የደቡብ አፍሪካ ምሳሌ የምንከተል ከሆነ የእርቅና የይቅርታው መንገድ ከቅጣትና ከበቀል ይልቅ እንደግለሰብም እንደ ሀገርም በፈውስ ላይ ያነጣጠረ ነው የሚሆነው እንደግለሰብም እንደ ሀገርም ደግሞ የሚያስፈልገን በቀልና ቂም ሳይሆን ፈውስ ነው ለግለሰብም ለሀገርም ይህ መንገድ ሰላም አውርዷል የቅጣቱና የበቀሉ አማራጭ ግን የፈውስ የኢህአዴግ ሞክሮት እንደማይሰራ በተግባር አይተናል በዛ መንገድ መሄድ የለብንም ይቅርታ ማድረግ መቻል አለብን መባባል አለብን ማድረግ አለብን መባባል አለብን በፈውሱ መንገድ ላይ እንጓዝ የቅጣቱና የበቀል መንገድ ይብቃን አዲስ ታሪክ እንስራ ከተከበራችሁ ወገኖች ሆይ ሀገራችን ለውጥ ያስፈልጋታል ይህ ለውጥ ሰላማዊና ስር ነቀል የብሔራዊ እርቅና ይቅርታ እንዲሆንም ያስፈልጋል ለውጡ ብቻ በቂ አይደለም ቅድም እንዳልኩት የባሰ ነገር ሊመጣ ይችላል ወደዛ ስህተት እንዳንገባ ጥንቃቄ ማድረግ አለብን ከታደልን በዶክተር አብይ የሚመራው አዲስ የኢህአዴግ አመራር በዚህ መንገድ ላይ ይወስደናል በእርቁ መንገድ በዲሞክራሲ መንገድ ይወስደናል እንቢ ብሎ በጥገናዊ ለውጥ አምባገነን ስርዓቱን ማስቀጠል ከፈለገ ደግሞ ትግላችን ይቀጥላል ጭቆና በቅቶናል እውነት ሰልችቶናል ደክመናል ተሸክመነው ኖረን ደክመናል እውነት ከኛ ጋር ነው ፍትህ ከኛ ጋር ነው ታሪክ ከኛ ጋር ነው ህዝብ ከኛ ጋር ነው ከሁሉም በላይ ግን በታሪክ ከኛ ጋር ነውና በዚህ ለወጣው ወንጭ ተገለለ ከዚህ በኋላ አሁንም እቺን ንግግሬን በቃ ጨርሻለሁ ምዘጋው ለጥገናዊ ለውጥ እሺ አንልም ስንነቀለውት አመሰግናለሁ